ጊዜ ወይም የሰዓት አቆጣጠር እንዴት አድርገን እንደምንቆጥር አብረን የምናይ ይሆናል። እስከ መጨረሻው ተከታተሉ። ሰብስክራይብ አድርጉ፣ ላይክ አድርጉ። ቴንክ ዩ ሶ ማች። ጊዜን ስንጠይቅ what time is it እንላለን። ምን መልሰው በሁለት አይነት መንገዶች ነው። ለምሳሌ ይሄ 2 ሰዓት ነው አይደለ? ስለዚህ it's 2 o'clock እንላለን ወይም ደግሞ it's right on the nose to እንላለን። ልክ አናቱ ላይ 2 ሰዓት ነው እንደማለት ነው። what time is it now ሊሆን ይችላል። የተለያዩ የጥያቄ መጠይቆች እንትሎች አሉ። what time is it? it's 2 o'clock እንላለን ወይም it's 2:05 እንላለን ወይም ደግሞ 2 ሰዓት ከ5 ማለት ነው። what time is it ተብለን ብንጠየቅ 2 ሰዓት ከ10 ከሆነ ምን እንላለን? in English it's 10 past 2 it's 10 past 2 ወይም it's 2:10 እንላለን ወይም 2 ሰዓት ከ10 ማለታችን ነው ማለት ነው። እንግዲህ ቻናሉን ሰብስክራይብ ማድረግ እንዳትረሱ። what time is it ተብለን በድጋሚ ብንጠየቅ 2 ሰዓት ከሩብ ከሆነ ምን ብለን ነው የምንመልሰው? it's 2:15 it's 2:15 ወይም it's 2:15 እንላለን 2 ሰዓት ከሩብ ማለት ነው። it's 2:15 በሁለት አይነት መንገድ ሰዓትን መመለስ እንችላለን ማለት ነው። እንደምታዩት what time is it ከሆነ it's 2:20 ከሆነ ወይም 2 ሰዓት ከ20 ከሆነ it's 20 past 2 እንላለን it's 20 past 2 ብለን እንመልሳለን ወይም it's 2:20 ወይም it's 2:20 ብለን እንመልሳለን ወይም ደግሞ 20 ጉዳይ ለማንነው 2 ሰዓት ከ20 ብለን እንመልሳለን። what time is it ተብለን በድጋሚ ብንጠየቅ what time is it? it's 25 past 2 እንላለን it's 25 past 2 ወይም ደግሞ it's 2:25 it's 2:25 ብለን እንመልሳለን 2 ሰዓት ከ25 ማለት ነው። what time is it? ይሄ 2 ሰዓት ተኩል ነው እንደምታዩት። ምን ብለን ነው የምንለው? it's 2:30 it's 2:30 ወይም ደግሞ it's 2:30 2 ተኩል እንላለን። just ጊዜውን እና ደቂቃውን በመናገር ብቻ መመለስ እንችላለን ማለት ነው። ሁለተኛው መንገድ እሱ ነው። ሌላኛው what time is it ብንባል 25 ጉዳይ ለ3 ነው it's 25:03 እንላለን it's 25:03 ወይም ደግሞ በሌላ አነጋገር it's 2:35 እንላለን ማለት ነው። እንግዲህ what time is it ብንባል 20 ጉዳይ ለ3 ማለት ነው አይደለ? so the time is now እንላለን 22:03 it's ወይም ደግሞ it's 2:40 እንላለን it's 2:40 just 2:40 ብለን ሰዓቱን ኤግዛክትሊ መናገር እንችላለን ማለት ነው። ሁለተኛው የአነጋገር ዘይቤ ይሄንን ይመስላል። and what time is it now what time is it now ብንባል ሩብ ጉዳይ ለ3 ነው አይደለ? now the time is ብለን መልስና 2:45 እንላለን ወይም ደግሞ it's 2:45 እንላለን ማለት ነው። እንግዲህ 2 ሰዓት ላይ ብቻ ያደረግነው ያው ወጥ እንዲሆን ነው ሰዓቱ። እናንተ በፈለጋችሁ ሰዓት መለማመድ ትችላላችሁ። 2:50 ነው ወይም 10 ጉዳይ ለ3 ነው so the time is now 10:03 እንላለን 10:03 it's 2:50 ብለንም ማለት እንችላለን 10 ጉዳይ ለ3 ማለታችን ነው it's 2:50 and it's 10:03 ብለንም መመለስ እንችላለን ማለት ነው። and what time is it now ብንባል ደግሞ it's 5 ጉዳይ ለ3 ነው አይደለ? now the time is 5:03 እንላለን 5:03 it's 2:55 it is 2:55 እንላለን 5 ጉዳይ እንላለን ማለት ነው። ወይም ደግሞ ደቂቃው ወይም ሰዓቱ ሊሆን ይችላል። now what time is it ተብለን ብንጠይቅ now the time is it's exactly 3 o'clock እንላለን it's exactly 3 o'clock
ወይም ደግሞ exactly 3 ማለት እንችላለን። እናቱ ላይ 3 ሰዓት እያለን ነው ማለት ነው። ይሄንን ይመስላል እንግዲህ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እንግዲህ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ አሪፍ ቪዲዮና በተለየ ቪዲዮ ይዤላችሁ እመጣለሁ። ለዛሬው አመሰግናለሁ። ቴንክ ዩ